ራይት ቤተሰቦች እንደምናላችሁ። ዛሬ ደግሞ መቼም ያው የልጆቻችን ጤንነት እኔም ሶስት ሴት ልጆች ስላሉኝ ለሁላችንም ፋሚሊ ላላቸው ብቻ ሳይሆን እንዲሁ መቼም አጎት የሆናችሁም ትንሽ ላላችሁ ያገቡ ጓደኞች ልጆች ያሏቸው ትሆናላችሁ እና ይህንን ቪዲዮ ሼር በማድረግ በጣም ለልጆቻችን ጤንነት በዚህ ቻናል ላይ የመጀመሪያውን ካምፔን ይሄ የመጀመሪያው ፓርት ዋን ቪዲዮ ነው እና በዚህ ቪዲዮ ብዙ ነገር እንደምጠቀሙ ተስፋ አደርጋለሁ። እኛ ሁላችሁ እንደምታውቁ በዓለም ደረጃ አሁን በጣም በጣም አሳሳቢ ሆነ የመጣው ለምሳሌ የህፃናቶች ኦቢሲቲ ወይ ደግሞ የክብደት መጨመርና እንዲሁም ደግሞ ታይፕ 2 ዳያቤቲክ ወይ ደግሞ የሁለተኛው አይነት ስኳር በሽታ በጣም በሚያስገርም መንገድ በዓለም ዙሪያ እያንሰራራ ነው ያለው። በተለይ በተለይ ደግሞ በየአመቱ የበለጠ ያንግ እየሆነ በፊት እንኳን 18 አሁን ግን ወደ 11 ዓመት ከዛም አልፎ ወደ 8 ዓመት ሁሉ እየገባ ነው እና በጣም ያሳስበኛል። ይሄ ሁሉ ነገር እንግዲህ ከምግብ ጋር የተገናኘ ስለሆነ ይህንን አይነት ዛሬ በዚህ ቪዲዮ ላይ ማነሳቸውን ወሳኝ ነገሮች ጥቅም ላይ እንደምታው ተስፋ አደርጋለሁ። በዚህኛው ፓርት እንግዲህ ምን መገባቸው የሚለውን ነገር ፓርት ዋን አደርጋለሁ። በሚቀጥለው ደግሞ ሁለተኛው ፓርቱ ላይ ደግሞ እንዴት አድርገን ነው ልጆቻችንን ጤና አይነት ምግብ እንዲመገቡና ኢንተረስቱ እንዲያድርባቸውና ከኛ ጋር ደግሞ ከጀመርነው የጤና ጉዞ ጋር አብረው በቤተሰብ ደረጃ ማድረግ የሚቻለው። ምክንያቱም በግሌ ጤንነቴን ብጠብቅ ቤተሰቦችን ያላጠቃለለ ከሆነ በተለይ በተለይ ልጆች የማያጠቃለል ከሆነ እድሜ ልካቸውን ትክክለኛ የሆነ አመጋገብ እየተመገቡ ለብዙ አይነት በሽታ ይጋለጣሉ። ከዚህ የተነሳ እናንተም አሁን በጣም ይሄ ነገር በጣም ወሳኝ ሆኖ እንደምታገኙት ተስፋ አደርጋለሁኝ። በዚህ አቅጣጫ በአዲሱም የኩኪንግ ቻናል ላይ ለልጆቻችን እንዴት አድርገን እንደምናበስል ከኛ ጋር አብረው እንዴት እንደሚያደርጉ እሱም በጥልቀት የምታዩበት ነው የሚሆነው። በሚቀጥለው ሁለተኛው ቪዲዮ ላይ ደግሞ ሰፋ ያለ ነገር ይዤ እመጣለሁ። ስድስት የተፈተኑ በጥናት ልጆችን ወደ ጤና የምግብ አመጋገብ ዘይቤ ለማስገባት የሚረዱ ቲፖች እሰጣችኋለሁ። ዛሬ ግን ይህን ነገር ልነግራችሁ እፈልጋለሁ። እንደውም በቅርብ ቀን ላስታቲን ቅዳሜ መሰለኝ የኢቢኤስ ሄለን ሾው ላይ ቤተሰቦችን በሙሉ ይዤ ሄጄ ምን ያክል ከቤተሰብ ጋር አብሮ ማብሰል ጤና ነገር ማድረግ እነሱ ራሳቸው የተሳተፉበትን ቪዲዮ ክሊፑን አስቀምጫለሁ የፌስቡክ ግሩፕ ላይ። ዋናውን ቪዲዮ ደግሞ አቬላብል ሲሆን ደግሞ ሊንኩን አስቀምጥላችኋለሁ። አይ ሆፕ እናንተም እንደምትበረታቱ ተስፋ አረጋለሁ። ጥያቄ ካላችሁ ኢንስታግራም ላይ አለሁኝ፣ በጣም ይቀለኛል ለመመለስ። እዛ ላይ ፎሎ አድርጎኝ እንደገናም ጥያቄያችሁ እዛ ላይ ማረሻላችሁ። በዚህም በማነሳቸው ቶፒኮች ላይ ጥያቄ ካላችሁ ፕሊስ በኮሜንቱ ላይ አስቀምጡልኝ፣ ጥያቄያችሁ መልሳለሁ። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ፣ እንዲሁም ደግሞ የምግብ ኤክስፐርት እንደሆነ ታውቃላችሁ። በተረፈ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ይሄንን የጤና ቻናል ሰብስክራይብ በማድረግ ቤተሰብ ሁኑ። እንደገናም ደግሞ ድጋሚ የመጣችሁ ደግሞ ይሄንን ቪዲዮ ላይክ በማድረግ ደግሞ ለብዙዎች ከኔ ጋር አብራችሁ ይሄን የጤና ካምፔን ለሀገር ሕዝብ የማበረክተውን ነገር ከኔ ጋር አብራችሁ የሰራችሁ ላላችሁ የጤና ቤተሰቦች ደግሞ አሁንም ላይክ ማድረግ አትርሱ። አሁንም ደግሞ ደግሜ አመሰግናለሁኝ። በዚህ ቁም ነገር ላይ ዛሬ እንነጋገራለን። ያው እንግዲህ መጀመሪያ ላይ ልናገር የምፈልገው በዚህ ፓርት ዋን ላይ በጣም ትኩረቴ በጨርሶ የልጆቻችን አፍ ውስጥ ሊገኝ የማይገባ ምግብ የትኞቹ ናቸው፣ ከዛ ደግሞ ሊበሉስ የሚገቡት ደግሞ ምንድን ናቸው የሚለውን ነገር ለብዙዎች ወላጆች ትልቅ ጥያቄ የሆነውን ነገር መልስ እንደሚሰጥ ተስፋ አደርጋለሁ ይሄ ቪዲዮ። እስቲ ወደ ቁም ነገሩ እንምጣ። ከመጀመሪያው ብንነሳ ጨርሶ ነው ጨርሶ፣ ለምሳሌ መለኪያው ምንድን ነው? ለልጆቻችሁን የትኛውን ልመግብና ልመግብ የሚለውን ነገር በአጭሩ ያለው ፎርሙላ ምንድን ነው? ማንኛውም ምግብ ሳይበላሽ ዝም ብሎ ምግብ ማስቀመጫ ከቦርድ ላይ ወይም ፓንትሪ ላይ አስቀምጣችሁት አመት ቆይቶ የስድስት ወር ቆይቶ ማይበላሽ ከሆነ ጨርሶ ነው ጨርሶ ነው እንደዚህ አይነት ምግብ ለልጆች የማይሆን እንደሆነ ከማስመር እንጀምር። በተረፈ ከዛ በተጨማሪ ደግሞ እነዚህ ሃይድሮጂኔትድ ኦይል ጋር የሚበሰሉ ሃይድሮጂን ሆኖ የሚበስሉ ስለ ዘይት አይነቶች በሰፊ ያስተማርኩበትን ይሄንን ቪዲዮ ማየት ትችላላችሁ። እሱን ቪዲዮ እንድታዩ ጋብዛችኋለሁ። ከዚህ ጋር በተገናኘ በዚህ ሃይድሮጂኔትድ ሆነው የሚበስሉ ምግቦች ከትራንስፋት ጋር የተገናኘም ነገር ስለሆነ በዚህ የሚበስሉ ማንኛውም አይነት ምግቦች ምስሉ ላይ የምታዩቸውን በሙሉ ልጆቻችን አፍ ውስጥ ጨርሶ ነው ማስገባት ለጤናቸው የምናስብ ከሆነ ወደፊትም ደግሞ ጤነኛ የሆነ አመጋገብ ዘይቤ መመገብ ካለባቸው። በሁለተኛ ደረጃ ደግሞ ኤምኤስጂ የሚባል የልጆችን አይምሮና ነርቭ ዶፓሚን ሴንተር
አመጋገባቸውን እንዲያመርት የሚያደርገውን ዶፓሚን ይደስደስ በልተው ደስ እንዲያደርግ የሚያደርገውን ያንን ነገር በተለያየ ምግብ ነገር ውስጥ ይጨምሩበታልና ኤምኤስጂ ይባላል። ያው እንደምታውቁት ይሄ የሶዲየም ግሉታሜት ይሄንን ቪዲዮ ባለፈው እንዳሳየዋችሁ ሄዳችሁ ማየት ትችላላችሁ። እዛ ላይም በደንብ ዘርዝሬ ያስተምራለሁ። ይሄንን የተጨመረባቸው ምግቦች ጨርሶ ነው ከልጆች አፍ ውስጥ መግባት የሌለበት ነው ብዬ አስባለሁኝ። ሌላው ደግሞ እንግዲህ ትልቅ ጣጣ እየፈጠረ ያለው ደግሞ ይሄ ካንዲው ማለት ከረሜላው፣ ሶዳው፣ ይሄ የጣፈጠ የሚሸጠው እርጎ በሙሉ ሳላድ ድሬሲንጉ በሙሉ በሃይ ፍሩክቶስ ኮርን ሲሮፕ የሚሰራ ነው። ስለዚህ ይሄ በከፍተኛ መጠን የልጆችን ጤና ያዛባ ሆኖ ተገኝቷልና ይሄን ነገር ጨርሶ ነው ምስሉ ላይ መታያቸውን በእነዚህ ሃይ ፍሩክቶስ ኮርን ሲሮፕ የሚዘጋጁ ምግቦች ጨርሶ ነው ካፋቸው ውስጥ እንዳይገባ መከላከል ያስፈልጋል። መቼም ሁላችንም መቼም ከሰታችን ነው እንማረውና እኔ ከስቲ ተመር ያለው አሁን ልጆች ጨርሶ ነው ይሄን ነገር ረስተዋልና በጣም ስለዚህ እግዚአብሔር አመሰግናለሁ። በተረፈ ደግሞ ይሄ በሶስተኛ ደረጃ ደግሞ በአራተኛ ደረጃ ማለት ነው አርቲፊሻል ስዊትነርስ በቃል አይደለም። አሁን ስኳር እንኳን እናስቀርባቸው እኔ ማንኛውም አይነት በአርቲፊሻል መንገድ የሚጣፍጡ ነገሮችን በሙሉ እነሱ ሁሉ ማስወገድ አለብን። ሌላኛው ደግሞ እንግዲህ ይሄ ፕሮሰስ የሆነ ፋብሪካ ውስጥ ገብቶ በከፍተኛ መንገድ ፕሮሰስ ተደርጎ ከውስጡ የሚያስፈልገው ማዕድናቶችን፣ ቫይታሚኖችን፣ ምግብ የሚያሰኘውን ነገሮች በሙሉ ከውስጡ አውጥተው ባዶ ስኳር፣ ባዶ ካርቦሃይድሬት የሚሰጡት ነገር አለ። ያ ሁሉ እንግዲህ የፓስታውን ዳቦውን መኮረኒ ሁሉ ያጠቃልን። አሁን እንግዲህ ማከን ቺዝ እንግዲህ መኮረኒ ቺዝ በአሜሪካ ልጆች በጣም ነበር፣ አሁን ግን ጨርሰው ነው ረስተዋል። ስለዚህ ይህን አይነት ነገር መተካት አለበት። እንግዲህ መቼም ስለቀለለ እነዚህ ነገሮች ፕሮሰስ ሊሆኑ ምግቦችን ልጆች ማቅረብ አንደኛ ብዙ ሰዓት አይፈጅም፣ ሁለተኛ ነገር ደግሞ ቀላልም ነው እና ልጆችም ደግሞ በቃ ለዚህ ነገር አዲክት ሆኗልና ከዚህ የተነሳ ጤናቸው እየተዛባ ነው ያለው እና ይህንን ነገሮችን ጨርሰው ነው ማስወገድ አለብን ብዬላለሁኝ። ያው ይሄ ፋስት ፉድ የሚባለው በየተለያዩ አሁን ኢትዮጵያ ማክዶናልድ አለ፣ ይሄ በተለያየ ፐብሊክ የሚሰጥ ፋስት ፉድ ጨርሰው ነው እዛ አካባቢ ድርሽ ማለት እንደማይገባ ነው። እንግዲህ ይሄንን ካምፔን ማድረግ አለብን። ይሄን በጣም አድርገን እናስብበት ይገባል። ቤታችን ውስጥ ደግሞ አንዳንድ ጊዜ ወላጆች በጣም አውቃለሁ፣ በአሜሪካ በውጭ ሀገር የምትኖሩ ወላጆች ብዙ ትንሻላችሁ። አብዛኛው በማይክሮዌቭ ውስጥ ተሰርተው ማይክሮዌቭ ተደርጎባቸው አብስለው አሞቆ የሚሰጡ ቀላል የሆነ ልጆቹም ጣፍቷቸው ሊሆን ይችላል። ምክንያቱም ፕሪዘርቫቲቭ ያደርጉበታል፣ ማጣፈጫ ያደርጉበታል። ብዙ ነገር ስለሚያደርጉ ልጆቹም ደግሞ ያን ነገር ስለለመዱ ቀላል ሊሆን ይችላል። ግን ይሄ ዘላቂ የሆነ የጤና ቀውስ በልጆቹ ላይ ማስከተሉም አይቀርም እና ይሄን ነገር ሌላው ደግሞ ስኳርን ሊጨመርባቸውም ሆነ ስኳር ያላቸውም ጁሶች ወይ ደግሞ ጭማቂዎችን ለልጆች ከገበያ ገዝቶ ይሄ መስሉ ላይ የምታዩቸው በሙሉ ይሄ ሁሉ ጤና ነሺ መጠጦች ናቸውና ልጆቻችን ጨርሶን ቤታችንን ገዝተን በገዛው ለፍተን በሰራንበት ገንዘብ ልጆቻችን ጤና ሳናዛባ ራሳችን እንዳናገኝ ጥንቃቄ እናደርግ። ኦኬ እንግዲህ ወደ ዋና ቁም ነገር ታዲያ ይሄን ሁሉ ነገር አስወገድንና ምን ላብላቸው ብለን ስንል ደግሞ መጀመሪያ እኔ አዳጊ ለሆኑ ወጣቶች እስከ 16 ዓመታቸው ድረስ ከዛም በላይ ደግሞ ዋና ዋና በቁመት የማደግና ጡንቻም የመጨመር ነገር ለሴቶች እስከ 23 ዓመት ወንዶችም ደግሞ እስከ 25 ዓመት ሊቀጥሉ ይችላሉ። ግን ስፔሻል እያደጉ ላሉ እስከ 16 ዓመት ላሉ ልጆች ግን በጣም ኳሊቲ የሆነ ፕሮቲን ለሰውነታቸው ለጣንታቸው እድገትና ለጡንቻቸው እድገት እጅግ ያስፈልጋል። ስለዚህ ይህን ለማሟላት ቺክን ናጌት የሚባል አለ። አሁን እዚህ ቺክን ነው ስሙ፣ ግን ናጌት ይሉታል። ያ አሁን በምንም ተአምር ፕሮቲን ኮንሰምፕሽን ወይም ፕሮቲን የሚያስፈልጋችሁበትን ሊተካ አይችልም እና በተመጣጠነ መንገድ ሁሉም አይነት ፕሮቲን የያዙትን ምግቦች መምረጥ አለብን። እነዚህ ማን ናቸው? ለምሳሌ ሳር ግጠው ያደጉ ላይክ ከብቶች ላይ ወይ ደግሞ ቢፍ ላይ የምናገኘው ስጋ ማለት ነው። እንዲሁ ፕሮሰስ የሆነ በፋብሪካ ፕሮሰስ የሆነ አሁን ከተገኘ አቅሙ ከፈቀደ ግራስ ፌድ ፊድ ነው የሚባለው፣ ሳር በልተው ያደጉ የበሬ ስጋ እንደማለት ነው። ሌላው ደግሞ እንግዲህ እንደዚሁ በትዝያችሁ እንደሆነ ዶሮዎችን እርባታ ላይ በተመለከተ ደግሞ እንዲሁ አንድ ቦታ አጭቀዋቸው በሆርሞን እና በአንቲባዮቲክ የሚያሳድጓቸው አይነት ዶሮ ስጋ ሳይሆን በቃ ፍሪ ሆነው ያገኙትን የተጠቀሙ የሚያድጉ የዚህ አይነት ፖልትሪን የሚባለው ቺክንም ሊሆን ይችላል፣ ተርኪም ሊሆን ይችላል። እዚህ ሀገር ለምዳችሁ ታውቃላችሁ። እነዛን ሁሉ ዳክዬ የሚወዱ አሉ። እነዚህን ሁሉ ነገር ያጠቃለለ ይሄ ማለት ነው። ሌላው ከዛ በተረፈ ደግሞ አንዳንድ ጊዜ ልጆች እጅግ አስፈላጊ የሆነ በኒውትሪየንት እና እንዲሁም ደግሞ
በኒትሪንትና እንዲሁም ደግሞ በማዕድን በጣም ይበለጸገ ደግሞ የእንስሳ ኦርጋን ነው እና ይሄ እንስሳ ኦርጋን ማለት የውስጥ ኦርጋን ልብ ሊሆን ይችላል ኩላሊት ሊሆን ይችላል ጉበት ሊሆን ይችላል እና ያ ኦርጋኒክ ሆኖ ካገኘን ወደፊት ምናልባት ብዙ ምኞች እየሰራን ስለሆነ በዛ ላይ በደንብ አድርጋቸው አሳያቸዋል ልጆቹ ጣፍጦ የሚበሉትን ነገር ልናዘጋጅ እንችላለን። የእንቁላልም ብዙ አይነት እንቁላልነት አለ። ስለ እንቁላል ያስተማርኩበትን ያንን ይህን ቪዲዮ እናንተ ራሳችሁ ማየት ትችላላችሁ። ጤናማ የሆነው ግሬድ ደብል ኤ የሆነው እና ፓስቸራይዝድ የሆነ ኦርጋኒክ የሆነ እንቁላል ለልጆቻችን ጥሩ የሆነ የፕሮቲን ሶርስ እንደሆነ አውቃለሁ። ስለ አሳም ያስተማርኩት ትምህርት አለ፣ እሱንም ሄዳችሁ ማየት ትችላላችሁ። የትኛው ጥሩ አሳ የሚባለው እንዲሁ ዋይልድ ኮት የሆነ የተለያዩ ብዙ መርዛማ ነገር የሌለባቸው ስፔሻሊ ሜርኩሪ ሌቭላቸው በጣም አክሰፕተብል የሆኑ አሳዎችን ያስተማርኩበት አለ። እነሱ መርጣችሁ የፕሮቲን ሶርስ ማድረጉን አብራችሁ ማሰብ አለባችሁ። በተረፈ ይሄ ፋብሪካ ውስጥ ገብቶ ፕሮሰስድ የሆነ እንደ ችግን ናጌት ያለ እንደገናም ደግሞ ናይትሬት ያለበት በየቦታው ታሽጎ የሚሸጥ የስጋ አይነት እየገዛ ልጆቻችንን በጣም ለጤና መቃወስ ነገር እንዳናገላቸው ፈራለሁ። በተረፈ የስጋም አይነት ደግሞ ማንኛውም ይሄ ከፋስት ፉድ ውስጥ የሚገኝ እንደ በርገር እና ከፒዛ የሚገኝን አይነት ስጋዎችን በፍጹም በኢንዱስትሪ ደረጃ ለንግድ የሚሆኑት ስጋዎችን ቤታችን አመተ ልጆቻችን ጣጣ ውስጥ አንክተት። እሱን ነገር ማቆም እና መወሰን አለብን። ዋናው ትልቁ ነገር ብዬ የምለው ደግሞ በሁለተኛ ደረጃ ደግሞ የአትክልትና የፍራፍሬ ነው። ምናባት ፍራፍሬና አትክልት ነው የሚባለው በአባባሉ ደረጃ ማለት ነው። መጀመሪያ ፍራፍሬ ከዛ ደግሞ አትክልት የሚባለው ግን አሁን ነገሩን ገልብጬው አትክልትና ፍራፍሬ ምክንያቱም አብዛኛውን ጊዜ ለልጆች ምርጫውን ስጠዋቸው እኔም በጥልቀት ሪሰርች እንዳደረግኩትኝ ከአትክልት ይልቅ ፍራፍሬ ነገር ይመርጣሉ ስትል ግን አሁን ትልቁ ጦርነት ያለው ከልጆቻችን ጋር ወይም ደግሞ አስቸጋሪው ቻሌንጅ ምንድን ነው? ልጆቹን አትክልታማ ነገሮችን ማብላት መጀመር ነው እና ይሄንን ነገር በሚቀጥለው ቪዲዮ ላይ የተጠቀምኩትን ታክቲክ እና ሲስተም በደንብ አድርጌ ሼር አደርጋችኋለሁ። ግን አሁን ምን አይነት አትክል እናብላቸው የሚለውን ነገር መደም አድረስ ስለሚያስፈልግ ስለዚህ እንደውም አሁን አትክልትና ቅጠላቅጠሎች እንደውም ለሰውነታቸው እድገት የሚረዱ ንጥረ ነገሮች ማዕድናትና ቫይታሚንስ ፋይቶኒትሪንትስ እና በቂ የሆነ አንቲኦክሲዳንትና ፋይበር ስላለው ለልጆቻችን ለገጥ ለዚህ ለአንጀታቸው ጤንነት ለጠቅላላ ሰውነታቸው ጤንነትና ለኢሚዩን ሲስተማቸው ጤንነት የአትክልት የመመገብ ነገር ወሳኝ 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 እንደሆነ ልታስቡ ፈልጋለሁ። ሌላው ደግሞ እንደምታውቁት ከፍተኛ የሆነ ስኳርነት ያላቸው አትክልቶችን ማለት ምንድነው ፍራፍሬዎችን ባንመግባቸውም ደግሞ ምክንያቱም በሎንግ ረን ፍሩክቶስ የሚባል ተፈጥሯዊ እንኳን ቢሆንም ከተፈጥሮ የምናገኝ ስኳር ቢሆንም ግን በፍሬው ስላለ ቀጥታ በጉበታቸው ገብቶ ፕሮሰስ ስለሚሆን ያንን ነገር ረጅም ጊዜ ማድረግ ተመለሰን እንደው እንደዚህ በገበያ ላይ እንደሚሸጠው ስኳር እንደመመገብ እንደማለት ነው። ስለዚህ ይሄንን ነገር በጣም እናስብበት ይገባል። ሌላው ደግሞ እንግዲህ ትልቁ ነገር አሁን እዚህ በአሜሪካ አሁን የማያውን ስለ ቬጅቴብል ልጆች ብጠይቋቸው ወይም ደግሞ ስለ ኢቭን አሁን ስለ ፍሩትና ቬጅቴብል ብጠይቋቸው ድንችና ቶማቶ ወይ ደግሞ ቲማቲም ነው። የተክል አይዲያ ማለት ለልጆች አሁን እዚህ በአሜሪካ የሚመጣላቸው ነገር ምንድን ነው? ቬጅ ስትሏቸው እና ፍራፍሬ ስትሏቸው ድንችና ቲማቲም ይመጣላቸው። ያው እነሱ የሚላቸው ይሄ ፍሬንች ፍራይሱን እና የተለያየ ከድንች የተቆራረጠ የሚሰራውን ፍሬንች ፍራይስ እና ካቻፑን ነው እንግዲህ ቶማቶ ወይ ደግሞ እንደው ለወደ ጤና ጠጋን ካሉ የሚያደርጉት እና ይህን በጣም ይወዱታል። እሱም ማለታችን ግን አይደለም፣ ያው እንደምታውቁት። ስለዚህ ፍሩትና ቬጅቴብል በከፍተኛ መጠን በተለያየ መቅነ ህብረ ቀለም ያላቸውን ፍሩቶች የምግባቸው ክፍል እያደረግን ከአበሳሰሉ ጀምሮ ከማጣፈጡ ጀምሮ ያንን አርት ለልጆቻችን ማሰልጠን አለብን። እኔም በዚህ አቅጣጫ ትልቅ ካምፔን አድርጌ የተነሳው ለምሳሌ አሁን ኦርጋኒክ ሆኖ ሊፊ የሆኑ ግሪንስ ለምሳሌ አረንጓዴ ቅጠላማ ነገሮች እንደ ስፒናች፣ እንደ ሰላጣ ላትስ ማለት ነው፣ እንደ ኬል፣ እንደ ጎመን እዚህ ሀገር ተርናፒቷ እንደ ሰናፍጭ አይነትም ሁሉ አብሮ የሚጠቀለለው ማለት ነው እና ሌሎች ደግሞ ከለርፉ የሆኑ ፍሩትና ቬጀቴብሎች ደግሞ አሉ። እንደ ምሳሌ ቤል ፔፐር አሁን ምስሉ ላይ የምታዩት እንደ ቲማቲም፣ ኦኒየን፣ እንደ ሽንኩርት አይነት የተለያዩ ሽንኩርት አይነቶች አሉ። እንደ ኤግ ፕላንት እንደው አይ ዶንት ኖ ኤግ ፕላንት እንግዲህ በአማርኛ ትርጉሙ እንዳገኘሁት ማደርቻ ነው መሰለኝ የሚሉት ምናልባት ትክክል ሊሆን ይችላል፣ ግን ያው ኤግ ፕላንት የሚባለው ይህን ይመስላል። ሌላው ደግሞ እንግዲህ ይሄ ስኳሽ ነው፣ ይሄ ዱባ ምንለው፣ ካሮትም አለ፣ ሴለሪም አለ፣ እንደ ብሮኮሊ፣ ኮሊፍላወር፣ እንደ አበባ ጎመን፣ እንደ ካቤጅ ደግሞ እንደ ጥቅል ጎመን የመሳሰሉ ነገሮችን እንደ ኪውካምበር፣ የተለያየ አቮካዶ አለ፣ የተለያየ እንጆሪዎች፣ ቤሪዎች አሉ። እነዚህ ሁሉ ግሬፕስ እና ባናና ወይ ደግሞ ሙዞች ሁሉ አሉበት እና እነዚህ ሁሉ ጤና ምግቦችን በተለያየ መንገድ በመቀላቀልና በማብሰል እነሱንም በዚህ ውስጥ በማሳተፍ
ለልጆቻችን የሚጠቅም የጤና ምግብ ማዘጋጀት ይቻላል። እና አንዳንድ ጊዜም ደግሞ እነዚህ አንዩዋል የሆኑ ያልተለመዱ ፍራፍሬዎችና ኢቨን የተለያዩ አትክልቶችም እያስለመድኳቸው፣ ለምሳሌ እንደ ሊክስ የሚባለው አለ፣ ምሳሌ በእንግሊዝኛ በአማርኛ ባሮ ሽንኩርት የሚባለው አሁን እሱ ይሄንን በአንጀታችን ውስጥ ያለውን ማይክሮባዮም ወይ ደግሞ ይሄንን ምንድነው probiotics በከፍተኛ መንገድ የሚመግብ ኃይለኛ ምግብ ነውና በጣም ለጤና እጅግ አስፈላጊ ነው። ምናልባት ስለ probiotic እና ስለ prebiotic በሌላ ቪዲዮ ይችላልችሁ መጣለሁ። እንደ fennel ለምሳሌ እንደ olive አሁን እንደ artichoke ታቁታላችሁና እነዚህ ለምሳሌ brussels sprout የሚባሉ ሌሎችም እንደ beets እና እንደ ቀይስር አይነቶች እንደ radish አይነቶች አሁን በጣም ይሄ asparagus አሁን በጣም አስፈላጊ powerful የሆነ አትክልት ነው። እነዚህ ሁሉ ያልተለመዱ ቢሆንም ቀስ ይያሉ ግን ልጆችን ወደዚህ አይነት adventure ይያቸው የገባ ነውና እነሱ በጣም በጣም አሁን ለምደውልኛልና ትልቅ ጦርነት ነው። በቀላል አይደለም ግን ወንጭ አንድ መስመር ከያዘላቸው በኋላ ትልቅ በተለይ የሚቀጥለው ሳምንት ቅዳሜ ላይ ወይ በዚህኛው ሳምንት ቅዳሜ ላይ አፕሎድ ማድረገው part 2 ላይ በደንብ አድርጋችሁ በተከታተሉ እነዛን እኔ ለምጓቸው ሲስተም በተጠቀሙ እናንተም ተጠርፋላችሁ ብዬ እላለሁ። በተረፈ አይለኛ ስኳር ቅድም እንዳልኳችሁ ስኳርነት ያላቸው ምንድነው ፍራፍሬዎችን እንደ አፕል አይነት ለምሳሌ እንደ ኦሬንጅ ወይ ደግሞ እንደ ብርቱካን አይነት እንደ ሜለን አይነት ነገር ማንጎ ፓፓያ አይነት ነገሮችን እነሱን በመጠነኛው መንገድ ብናረግ እንደ ፐርመግሬ ለምሳሌ እንደ ሮማን አይነት እንደ ኮክ አይነት እንደ ፒርስ አይነት ነገሮች ምስሉ ያመጣቸው እነዚህ በጣም አይለኛ ስኳር ያለባቸው አትክልቶች ናቸው። እነሱን ማጠቃለል ካለብን በመጠኑ እናረጋለን ማለት ነው። በተረፈ ደግሞ ይሄ ድራይድ ሆነ ይደረቁ ፍሩቶች አሉ እንደ ለምሳሌ እንደ ቴምር አይነት ወይ ደግሞ እንደ ዘቢባ አይነትም አይነት ድርቀው ይሽጣሉ እንደ ክራምበሪም ራሱ ይሽጣሉና እነሱ ራሳቸው እንደ ስናክ አርገን ባናረገውና ያ ነገር እንደውም ብዙ ጊዜ ስኳርም ስለሚጨምሩበት ከጤናቸው ጋር በጣም ትልቅ መዛባት ሊፈጠር ይችላል ማለት ነው። እነዚህ ነገሮች አቮይድ ማድረግ እጅግ ያስፈልጋል። ሌላው ደግሞ እንግዲህ በሁለተኛ ደረጃ ደግሞ ዋና ልጆች እድገት ያስፈልጋል ምንለው ካርቦሃይድሬትን ያነሳው በመክንያት ቀደም ተናግሬ ያለው as long as processed ያልሆነ ኮምፕሌክስ ካርቦሃይድሬት እስከሆነ ድረስ ምንም ችግር የለውም። እሱን አብረን ማሳተፍ እንችላለን። ምን አይነት ካርቦሃይድሬት ነው ጥሩ የሚለውን ነገር ያው ባለፈው እንዳስተማርኩት እዚህ ቪዲዮ ላይ ሄዳችሁ ማየት ይችላላችሁ። አሁን ግን ለልጆች እጅግ አስፈላጊ ሆኖ የተገኘው ደግሞ ከፕሮቲን ሌላ ደግሞ የሄልዚ የሆነ ስብ ነው ወይም ደግሞ ፋት ነው። አብዛኛው ጊዜ ለልጆች በጣም ከማስተብ የተነሳ ዛሬ እስከ ዛሬ 557 ዓመት ሙሉ ደግሞ ፋት ፍሪ ጤንነት ፋት ፍሪ እየተባል ስለተማርን እሱ ነገር ካምሯችን ስቲል አለና ያንን ነገር ለጆቻችን ፋትን መከልከል ለነሱ ጤና ምናዋጣበታል። ግን እናንተ ማሰብቻላችሁ ስኳሩን እንደፈለጉ እንዲበሉ ፕሮሰስድ ሆኖ እንዳቦ ፓስታውን ምኑን ይበላሉ እና እሱን እየፈቀድን ግን ፋቱን ግን ክንከለክላቸዋል። ያ ግን ትክክለኛ አይነት አቋም አይደለም። ጥናቱ ሁሉ እንደሚያሳየው ለልጆች በተለይ ለነርቭ ሲስተማቸው እድገት እና ስፔሻል ነርቭ ሲስተማቸው ደግሞ ሜሴጅ ለማስተላለፍ ማለት ነው መልእክቱ ለማስተላለፍ የሚረዳውን የሚሸፍነው ፋት ስለሆነ ስፔሻል ሳቹሬትድ ፋት ለልጆቻችን ያስፈልጋል። ታዲያ የዚህ የስብ ወይ ደግሞ የዚህ ሳቹሬትድ ፋት ማነስ ልጆቻችን የዚህ አቴንሽን ዴፊሲት ዲስኦርደር ወይ ደግሞ ኤዲኤችዲ ለሚባል በሽታ ያጋለጣቸው እንደሆነ በተዘዋዋሪ ሳይሆን በቀጥታ ሳይንሱ የተናገረን ያለው ይሄን ነገር በጣም ሌላው ደግሞ ለሰውነታቸው እድገት እና ለነርቫቸው እድገት ለአይናቸው ለኦርጋናቸው እድገት ለጡንቻቸው እድገት የሚያስፈልጉ ፋት ሶሉብል ቫይታሚን እንደ ቫይታሚን ኤ እንደ ቫይታሚን ዲ እንደ ቫይታሚን ኢ እና ኬ መሳሰሉት እነዚህ ደግሞ በሚበላው ፋት ውስጥ ነው በደንብ አድርገው ተቸክመው ወደ ሰውነታችን የሚገቡትና ያንን ነገር ቆረጥ ማለት እነዚህ ለሰውነታችን አስፈላጊ የሆኑ ቫይታሚኖች ለልጆቻችን እንዳይመጡ ይሆናል። ለምሳሌ አሁን የእናትን ወተት ብትመለከቱ 50% ቶታል ፋት ነው። ከ40 እስከ 50% ሳቹሬትድ ፋት ነው። ምን ያክል የተመጣጠነ እንደሆነ ተፈጥሮ እንኳን ይነግረናል። ስለዚህ ልጆቻችንን ይሄ 2% ሚልክ አሬራውን እንደዛ ለምስታቸው ፉል ፐርሰንት የሆነ ሳቹሬትድ የሆነውን ፋት ያለበትን ኦርጋኒክ ሚልክ ለምስታቸው ማለት ነው። በተለይ 14 ዓመት እስኪሞላቸው ድረስ በቂ የሆነ ሳቹሬትድ ፋት ማግኘት አለባቸው። እኛ መራቅ ያለብን ቅድም ነገርኳችሁ ሃይድሮጂኔትድ ኦይል ወይም ደግሞ ዘይት ያንን ከትራንስፋት ጋር የተገናኘ ይሄ ፋብሪካ ውስጥ ገብቶ ኢንጂነር ተደርጎ የተሰራን ፋት ይሄ ቬጅቴብል ኦይል ቃል ባለፈው ነገርኳችሁ እነሱን ነው ሾርተኒንግ የሚባሉት እነሱን ሄዳችሁ ቪዲዮ ማየት ትችላላችሁ። በጣም ተጠቅማላችሁ። እነዛን ብቻ ግን ከዳይታቸው ማስወገድ ነው ያለብን ማለት ነው። ሌላው ጤነኛ የሆነ ፋት ከሆነ እንደ ኮኮናት አይነት
ራሱ ሮን ኮኮናት ሶቻቹ ኮኮናት ኦይል ሊሆን ይችላል የተፋቀውንም ሊሆን ይችላል ለተለያየ ቦታ ላይ እንደገናም ደግሞ የኮኮናትም ዱቄት ሊሆን ይችላል እሱን እንደ ቂጣ መጋገራችሁ የቂጣ ጨጨብሳም ልትሰሩት ልትሻላችሁ ከኮኮናት ጋር ተሰራ ሚልክ ሊሆን ይችላል ወተት እንደገናም ደግሞ ኮኮናት ደግሞ ቅቤ ሊሆን ይችላል እሱ ሁሉ በተለያየ መርገድ ይገኝ ይችላል ለተለያየ ቦታ ታገኛላችሁ እሱን ውድ ካሆነባችሁ መጠቀምሻላችሁ ከዚህ በተጨማሪ ደግሞ እንደ አቮካዶ አይነት እንደ ኦሊቭ ዌራ የዌራ ፍሬም አይነት ዘይቱም ጨምሮ እሱ አብሉ ከዚህ ተቃልለው የኛም ሀገር የተነጠረው ቅቤ ራሱ እንደ በጣም መጥረኛ መሆነ መንገድ ልጆችን ምግብ ማጣፈጫ አድርጎ አሁን እንቁላላቸውም በኢትዮጵያ ቅቤ ተናላችሁ በጣም ነው የሚወዱት ከዛ መተረፈ ደግሞ የዚህ እንቁላል ራሱ ጥሩ የሆነ ውስጡ ጥሩ ፋት ኮንቴንት ስላለው እሱ መጠቀምሻለን ፊሽ ራሱ አሳ ራሱ መጠቀምሻለን እና ይሄ እንደ ይሄ ተቀላቀሉ ደግሞ ነቶች እንደ ዋልነት ካሹ ያሉበት እንደዚህ ሚክስነት እንደዎች ሆነ ያለ ደግሞ ለልጆች እጅግ ላምሯቸው እድገት እጅግ ጤና እንደሆነ ይሄ ልታስቡ ይገባ ስለዚህ ምን ለምግባችሁ የሚለውን ነገር እነዚህ ነገርኳችሁን ነገሮች በማጠቃለል ለልጆቻችን ጥሩ የሆነ የጤና ጅማሬ እንዲሆን ምክንያቱም አያችሁ የሚቀጥል ሳምንት ነግራችኋለሁ ልጆቻችንን በዚህ መልኩ በደም ትሬን ካደረግናቸው እድሜ ልካቸው ሁሉ አብሯቸው የሚዘልቅ ነውና እኔ ስፔሻል መጀመሪያው ልጄ መጀመሪያው 3 አመቱ እስከ 3 አመቱ ድረስ ከ4 አመቱ ድረስ እኔም ባለቤቴም ጥፋት አድርገናል አሁን ግን ከተከሳሽን ተመረና እናንተም አይው ተከሳሽ ተመራችሁ ለልጆቻችሁ ጤንነት እንደዚህ አይነት እውቀት አጥቃችሁ እንደምትነሱ የጀመርነው ጤና ልጆቻችንም ያጠቃለ እንዲሆን ይሄንን ካምፔን በልብዛው በልጆቻችሁ ቤተሰቦች ልጆቻችሁ ባሉበት በራሳችሁ ቤተሰብ ምሳሌ እንድትሆኑ አካባቢያችሁ ላሉት ወዳጆቻችሁና ዘመዶቻችሁ ሁሉ ምሳሌ እንድትሆኑ ይሄን ነገር አደራላለሁኝ በሁለተኛው ፓርት ቪዲዮ ስንገናኝ ደግሞ ስነዚህ የተፈተኑ 6 የሆኑ መንገዶች ልጆችን የመቅመስ ችሎታቸው እንዴት አድርገን እንደምንቀይር እሱን ደግሞ ሚቀጥለው ቪዲዮ ይላችሁ መጣለው እስከዛው ድረስ